ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናል የተከታታዮች በእያላችሁበት ሰላማችሁ ይብዛ እግዚአብሔር የተመሰገነ ይሁን እኔ በጣም ሰላም ነኝ ዛሬም እንደተለመደው አንድ ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ የዛሬው ቪዲዮ ከርዕሱ ላይ እንዳያችሁት አፕሊኬሽን ሳይሆን ነገር ግን ስልካችሁ ውስጥ ገብታችሁ ስትነካኩ በድንገት ሊሆን ይችላል ማብራት የሌለባችሁ አንድ ወሳኝ ነገር አለ እንግዲህ ያወቅኩትን ነገር እኔ ትንሽም ነገር ብትሆን አንዲ ሰው ሁለት ሰው እንኳን ቢጠቀም አሪፍ ነው አንዲ ሰው ሁለት ሰው ወይም 10 ሰው ከጥፋት ማዳን ራሱ ቀላል ነገር አይደለም ይሄም ማሳያችሁ ነገር ቀላል ነገር ሊመስላችሁ ይችላል ነገር ግን በጣም አስፈላጊና ወሳኝ ነገር ነው ልብ ብላችሁ እንድታዳምጡኝ በአክብሮት ተጠይቃለሁ እዛ በፊት ለዩቲዩብ ቻናል ያዳዲስ ከሆናችሁ ቻናሌን ሰብስክራይብ እንደዚሁም የደወል ምልክቷን በመጫን የዚህ ቤተሰብ አካል እንድትሆኑ በአክብሮት ተጠይቃለሁ እንደዚሁም ቪዲዮ ላይክ በማድረግ አበረታቱኝ ቀጥታ ወደ ፕሮግራም ያልፋለሁ አብራችሁን ቆዩ እንግዲህ ጓደኞቼ ዛሬ ይዤላችሁ የመጣሁት መረጃ ምንድነው ስልካችሁ ውስጥ ትገቡና ከዚህ ላይ ያሳያችኋለሁ ማለት ነው ሴቲንግ ውስጥ ትገባላችሁ ከገባችሁ በኋላ ሎክ ስክሪን የሚል ታገኛላችሁ ሎክ ስክሪን የሚለውን አንድ ጊዜ ክሊክ ታደርጉታላችሁ ከዛ ከነካችሁ በኋላ secure lock setting የሚላል secure lock setting የሚለውን ከነካችሁ በኋላ ጓደኞቼ ቀጥታ የሚወስዳችሁ አንድ ነገር አለ ወደ ታች ዝቅ ስትሉ እሱም በጣም አደገኛ ነገር ነው አውቶ ፋክተሪ ሪሴት የሚላል ይሄ ነገር ኦፍ ነው የሚሆነው አብዛኛዎቻችሁ በየተስፋ አረጋለሁ ነገር ግን እንደው በአጋጣሚ ስትነካኩ ኦን አድርጋችሁት ከሆነ አሁኑኑ ኦፍ አድርጉት አውቶ ፋክተሪ ሪሴት ምንድነው የሚለው ከታች ካነበባችሁት 15 ጊዜ ነው የሚለው ይህ ማለት ለምሳሌ ስልካችሁ አለ አይደል ፓተርን ወይም ፒን ኮድ ሊኖር ይችላል እንግዲህ አብዛኛው ሰው ፓተርን ነው የሚጠቀመው እኔም ፓተርን ነው የምጠቀመው ነገር ግን ፒን ኮድም የሚጠቀሙ ሰዎች አሉ ማንኛውም ይሁን ማለት ነው ማንኛውም ይሁን ለምሳሌ ስልካችሁ ተቆልፏል ከተቆለፈው በኋላ ረስታችሁት ወይም ፓስዋርዳችሁን ፓተርንን የስልካችሁን ቁልፍ በአጠቃላይ ረስታችሁት 15 ጊዜ ብትሞክሩ ተሳስታችሁ 15 ጊዜ ወይ እጃችሁ እርጥበል ኑሮት ሊሆን ይችላል በተለያየ ምክንያት ብቻ 15 ጊዜ ያንን ነገር ከነካችሁ በ15ኛው የመጨረሻው ላይ ማለት ነው ስልካችሁ ሙሉ በሙሉ በራሱ ዲሌት ይሆናል ያቺ አውቶ ፋክተሪ ሪሴት የምትለው ካበራችሁ ማለት ነው ይሄ በጣም ትልቅ ነገር ነው ቀላል ነገር ሊመስላችሁ ይችላል በስተት እንዳታበሩት ለማሳወቅ ነው በቅርቡ አንድ ልጅ ችግር ገጥሞት ነው ይሄ ነገር ወደ እናንተ ለማምጣት የተገደድኩት ማለት ነው ስለዚህ ያን ነገር ኦፍ መሆን አለበት ለምሳሌ አንድ ምሳሌ ልስጣችሁ ስልካችሁን ቻርጅ ላይ ልታረጉት ይችላልላችሁ የተለያየ ቦታ ዘመድ ቤት የተለያየ ቦታ ሊሆን ይችላል ስለዚህ የእናንተ ጓደኛ ወይም ማታውቁት ሰው ስልካችሁን አንስቶ ፓስዋርዱን ለመክፈት ይሞክራል የሚፈቀደው 15 ጊዜ ነው አልኳችሁ 15 ጊዜ ሞክሩ ካልተሳካ አውቶማቲካሊ ስልኩ ዲሌት ይሆናል ስላችሁ ፋክተሪ ሪሴት ይሆናል ስልኩ እንደገዛችሁት ሆኖ እንደ አዲስ ይፈጠራል ማለት ነው ይሄ ማለት አፖቻችሁ አይኖሩም ሙዚቃ ቪዲዮ ሁሉም ነገር ስልካችሁ ላይ የነበረ በሙሉ ይጣፋል ስልኩ እንደ አዲስ ነው የሚሆነው ማለት ነው ስለዚህ የትልቅ ነገር ነው መጠንቀቅ አለባችሁ ኦፍ መሆኑን ቼክ አድርጉ ካልሆነ ደግሞ ኦፍ ሆኖ ካገኛችሁ ደግሞ መልካም ነው ለእንግዲሁ ማወቅ አለባችሁ ያን ነገር ኦን አታርጉት ማለት ነው ኦን መሆን አስፈላጊ ሊሆን ይችላል ዝም ብሎ እንደው አስፈላጊ ላይሆን አያቀርቡትም ይሄን ነገር ማለት ነው አይካተትም አውቶ ፋክተሪ ሪሴት የሚለው ኦን ካደረጋችሁት ምን ይፈጠራል አሁን የነገርኳችሁ ነገር ይፈጠራል ጥቅሙስ ምንድነው ካላችሁ ለምሳሌ ስልካችን ቢጠፋ ስልካችን ውስጥ የተለያዩ ፋይሎች ሰው እንዳያይብን የምንፈልጋቸው የተለያዩ ሚስጥሮች የግላችን ሚስጥር ሊኖሩ ይችላሉ ስልካችን ላናገኘው እንችላለን ከጠፋ በኋላ ስለዚህ ያ ሰው እንዳልኳችሁ 15 ጊዜ ለመመቸም ሰው አያርፍም ሌባ እንግዲህ ወይም ወርቆ ያገኘው ሰውዬ ለመክፈት አንድ 15 ጊዜ ምናምን ሊሞክር ይችላል ፓተርኑን ምናምን ሲነካካ ስለዚህ የዛ ጊዜ 15 ጊዜ እንደነካ አውቶማቲካሊ ስልኩ ይጣፋል ማለት ነው ይሄ ማለት ፋክተሪ ሪሴት ይሆናል ከውስጡ ያለው ፋይላችሁ ምናችሁ አያሳስባችሁም ይጣፋል ማለት ነው ስለዚህ እናንተ ጥቅሙንና ጉዳቱን አውቃችሁ ማብራት ካለባችሁ ልታበሩት ትችላላችሁ አይ ይቅርብን
ስተት ልንሰራ እንችላለን ወይ ፓስወርድ ፓተርናችን የስልካችን ሎክ ስክሪን ሊጠፋብን ይችላል 15 ጊዜ ህፃናት ሊሆኑ ይችላሉ ምናልባት ልጅ ካላችሁ ደግሞ ሊነካኩት ይችላሉ ስልካችሁን ስለዚህ 15 ጊዜ ሊነኩት ይችላሉ በአጋጣሚ ስለዚህ 15 ጊዜ ከተነካ ደግሞ ስልካችሁ በውስጡ ያለው ፋይል ሊጠፋ ነው ማለት ነው ስለዚህ ይሄን ነገር አውቃችሁ እንድታስተካክሉ ለመናገር ያህል ነው ብዙ ሰው ማያቅ ሊኖር ይችላል ሁላችሁንም ማለት አይደለም ትንሽም ነገር ብትሆን ወደናንተ የማቃተን ሸር አድርጋለሁ ማለት ነው በቀጣይ ደግሞ እንደዚሁ ጠቃሚ የሆነ መረጃ ይዤላችሁ ቀርባለሁ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ እንግዲህ ለማያቅ ሰው ለጓደኛችሁ ሊሆን ይችላል ቪዲዮውን ሼር በማድረግ ወይም እናንተ ያወቃችሁትን ለሰዎች በማሳወቅ መልካምነት ማድረግ ለራስ ነው በቀጣይ በሌላ መረጃ እስከምንገናኝ ሁላችሁንም በያላችሁበት ሰላማችሁ ይብዛ ቻው ጓደኞች